ይህ ከመድኃኔ ዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን የምናየው ርዕስ የሚወዱንን ብቻ ሳይሆን የሚጠሉንንም ልንወድ ግዴታችን ነው በሚል ነው የምናነበው። ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 48 ይሆናል። ክፍሉን በማንበብ እንጀምራለን። ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማያዊ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ክብር ለጌታ ይሁን። በዚህ ክፍል እንደሚናገረን ምን አድርጉ ነው የሚለው? በቀደመው ትውልድ በብሉይ ኪዳን ማለት ነው፣ ባልንጀሮቻችሁን ውደዱ ጠላቶቻችሁንም ደግሞ ባልንጀራህን ውደድ ጠላትንም ደግሞ ጥላ እንደተባለ ሰምታችኋል ይልና ጌታ ኢየሱስ ያንን በሌላ ሕግ ይተካዋል። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን ደግሞ መርቁ፣ ለሚያሳድዷችሁም ደግሞ ጸልዩ ይላል። ምን ትሆኑ ዘንድ? ለሰማይ አባታችሁ ልጆች ትሆኑ ዘንድ። የሰማይ አባታችሁ ባህሪ ይኖራችሁ ዘንድ ምን ታደርጋላችሁ? ጠላቶቻችሁን ውደዱ፣ የሚረግሟችሁን ደግሞ በመርገም ፋንታ መርቁ፣ ለሚያሳድዷችሁም ደግሞ እግዚአብሔር ማስተዋል እንዲሰጣቸው ወደ ማስተዋል እንዲመልሳቸው ለእነርሱ ጸልዩ። እግዚአብሔር በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያዘንባልና። ምን ማለት ነው? በክፎችና በመልካሞች ላይ ልዩነት አላሳየም። ለሁሉም እኩል ፀሐይ ያወጣል፣ ለሁሉም ደግሞ እኩል ዝናብ ያዘንባል። ስለዚህ የሰማይ አባታችሁ ልጆች ለመሆን የእሱ አይነት ባህሪ እንዲኖራችሁ ጠላቶቻችሁን ውደዱ፣ የሚረግሟችሁን ደግሞ መርቁ፣ ለሚያሳድዷችሁ ደግሞ እግዚአብሔር ማስተዋል እንዲሰጣቸው ለእነርሱ ጸልዩ። የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ቀራጮች የሚባሉ ኃጢአተኞች የሚባሉ ያንኑ ያደርጉ የለም ወይ? እንደገና ደግሞ ለወንድሞቻችሁ ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ እግዚአብሔርን የማያውቁስ ያንኑ ያደርግ የለም ወይ ካለ በኋላ የሚናገረው ቃል አለ። እንግዲህ የሰማይ አባታችሁ ፍጹም እንደሆነ፣ የሰማይ አባታችሁ በምንም ነገር እንደማይነቀፍ፣ ለኃጢአተኛው ነፈገው ለጻድቁ ግን ሰጠው ተብሎ እንደማይነቀፍ እንዲሁ እናንተ ደግሞ ፍጹም እንደሆነ እናንተ ደግሞ በፍጹምነት ልትመላለሱ ይገባችኋል። እንግዲህ በሰማይ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። በሰውም በእግዚአብሔርም ዘንድ የማያስነቅፍ ሕይወት የትኛው ነው ከተባለ እንግዲህ እዚህ ቦታ እንደምንመለከተው የሚወደንን ብቻ ሳይሆን የሚጠላንንም ስንወድ፣ ለሚረግመንም ደግሞ መልሶ መርገም ሳይሆን መባረክ ስናሳይ፣ ለሚያሳድደንም ደግሞ በጥላቻ ፋንታ ለእርሱ ማስተዋል እንዲኖረው ጥበብ እንዲኖረው እግዚአብሔር ወደ ማስተዋሉ እንዲመልሰው ለእርሱ መጸለይ። ያንን በማድረጋችን በእኛና እግዚአብሔርን በማያውቁ መካከል ልዩነት ይታያል ማለት ነው። አለዚያ ግን ልክ እነርሱ የሚያደርጉትን መልሰን ለምናደርግ ከሆነ ከእነርሱ በምንም አንለይም ማለት ነው። ስለዚህ በዚህ ቦታ እንደሚናገረው በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን ደግሞ መርቁ፣ ለሚያሳድዷችሁም ደግሞ ጸልዩ። ክብር ለጌታ ይሁን። ለምንድን ነው እግዚአብሔር በኃጥአንና በጻድቃን መካከል ልዩነትን ሳያደርግ ፀሐይን ያወጣል ዝናብንም ያዘንባል? ስለዚህ እግዚአብሔር ፍጹም እንደሆነ፣ እግዚአብሔር ምንም የሚነቀፍበት የሚወቀስበት እንደሌለው እናንተም ደግሞ የእግዚአብሔር ልጆች እንደመሆናችሁ ፍጹማን ሁኑ ይላል። ክብር ለጌታ ይሁን። ይህንን እያሰብን ይህንን ቀን እንድንውል እናስብ። ክብር ለጌታ ይሁን። ይህንን ቀን ይህንን በማሰብ በማሰላሰል ህይወታችንን በቃሉ በመፈተሽ ይህንን ቀን እንድንውል ሁላችሁን ጋብዛለሁ። ያንን ባደረግን ጊዜ የሚጠሉንና የሚያሳድዱን እንኳ ወደ ማስተዋላቸው ይመጣሉ። እኛ ክፉ አደረግን፣ እርሱ ግን በጎ መለሰልን።
አይነት ነገር የህሊና ክስ ወደ ማስተዋል እንዲመጡ ያግዛቸዋል። ስለዚህ ይህን ያሰብን ቀን እንድንል አጋብዛለሁ እንጸልይ። የዘላለም አምላክ እግዚአብሔር የዘላለም አባት እግዚአብሔር ሆይ እናመሰግናለን። አንተ በነገር ሁሉ ጻድቅ ስለሆንክ ስምህ ይባረክ። ለክፎችም ለደጎችም ጻሃይን ታወጣለህ። ለጻድቃንም ለሃጣንም ዝናም ታዘንባለህ። የዘላለም አባት እግዚአብሔር ሁሉን በእኩልነት ታስተዳድራለህ። ለሁሉም የዘላለም አባት እግዚአብሔር ሆይ እጅህ የዘላለም አባት እግዚአብሔር ሆይ ባለ ጸግነትህ የዘላለም አባት እግዚአብሔር ሆይ ብዙ ነው። እግዚአብሔር ሆይ እናመሰግናለን። እኛም የዘላለም አባት እግዚአብሔር ሆይ አንተ ልጆች እንደመሆናችን ያንተን ባህሪ እንድናንጸባርቅ የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ እንጸልያለን። የሚወዱንን ብቻም ሳይሆን የሚጠሉንን በመውደድ የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በፍቅር ማሸነፍ እንዲሆንልን እንድትረዳን ጌታ እንጸልያለን። ጌታ እናመሰግናለን። ቀናችንን በኢየሱስ ላንተ አሳልፈን ሰጠን። በነገር ሁሉ ክብር በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን።